ሰለን እኔ ቃል ኪዳን ግርማው ነኝ ለዚህ ውይይት ደግሞ ሁለት እንግዶችን ለሁ አቶ አማራ ሰጤ የአማራ ክልል ምክር ቤት የህግ ፍትህና አስተዳደር ቋሚ ኮሚቴ ሰብሳቢ ናቸው እንዲሁም አቶ አለልኝ ኋላ በጠቅላይ አቃቢ ህግ የ የአማራ ክልል አፈጉባኤ ጉባኤ ዋና የህግ ጉዳዮች አማካሪ ናቸው እንግዶች እንኳን እንደናመጣችሁ እንደምናስታውሰው መርጫ ቦርድ በኮሮና ወረርሽኝ ምክንያት የስድስተኛውን ሀገር አቀፍ ምርጫ ማድረግ አልችልም ብሎ ማራዘሙ ይታወሳል ይህን ክፍተት ም አራት አማራጮች ቀርበው የህዝብ ተወካዮች ምክር ቤት በተለይ የህገ መንግስት ትርጉም ይሰጥ የሚለውን ደግፎ ወደ ቀጣይ ስራ መርቷል ና እንደ ውኛን ሀገር ሁኔታ ለመነሻ ያክል ትንሽ ቆየው ና በአለም አቀፍ ህግ ድጋፍ አለው የህገ መንግስት ትርጉም መቼ እንዴት ና በምን ሁኔታ ይሰጣል የሚለውን እስቲ እንጀምር አቷዋልልኝ ልጀምር እንግዲህ ህገ መንግስት የሚተረጎመው አንደኛው ግልጽ ለማድረግ ነው የክላሪቲ ለመፍጠር አንድ ህገ መንግስት ላይ የተደነገ ህገ መንግስት አጠቃላይ ጀነራል የሆኑ መርሆች የሚቀመጡበት በመሆኑ ብዙ ድንጋጌዎች ዝርዝር አይደሉም ዝርዝር ባለመሆኑ ምክንያት የክላሪቲ ችግር የግልጸኝነት ችግር በሚኖርበትና ላፈጻጸም ለአሰራር አስቸጋሪ በሚሆንበት ጊዜ ህገ መንግስትን በመተርጎም ያለውን የክላሪቲ ችግር ወይም የግልጸኝነት ችግር መቅረፍ የሚቻልባቸው ሁኔታዎች አሉ አንዱ እሱ ነው ህገ መንግስት የሚሻሻልበት ሁለተኛው ግጭት በህገ መንግስት ውስጥ በተለያዩ ድንጋጌዎች አንዱ ድንጋጌ ከሌላው ጋር ግጭት የሚፈጥርበት ሁኔታ አለ በሌላ በኩል ደግሞ ሌሎች የሚወጡ ህገ መንግስቱ መሰረት አድርገው በተለያየ መንገድ የሚወጡ አዋጆች ህገ መንግስቱ ጋር የሚጋጩበት ሁኔታ አለ ኢንኮንሲስተንሲ የሚፈጠርባቸው ሁኔታዎች አሉ በዚህ ምክንያት ህገ መንግስት ሊተረጎም የሚችልባቸው ሁኔታዎች አሉ በሶስተኛው ደረጃ ህገ መንግስት የሚተረጎመው ክፍተቶችን ለመሙላት ነው ክፍተቶች የተለያየ ጋፖች ይፈጠራሉ ህገ መንግስቱ ቅድም እንዳልኩት ዝርዝር ባለመሆኑ ምክንያት አንዳንድ ድንጋጌዎች ክፍተት የሚፈጠሩባቸው ሁኔታዎች አሉ እነዚያን ክፍተቶች መሙላትና መፈጸም የሚቻለው ይህን ህገ መንግስት በመተርጎም ክፍተቱን በመሙላት እና በማጎልበት ላፈጻጸም ምቹ ማድረግ ተገቢ በመሆኑ በእነዚህ ሶስት ምክንያቶች ግልጽነት ግልጽ ለማድረግ ግጭቶችን ወይ ደግሞ ያልተጣጣሙ ነገሮችን ለመፍታት እንዲሁም ክፍተቶችን ለመውላት ህገ መንግስት የሚተረጎምባቸው ሁኔታዎች አሉ አቶ አማራ ወደ ልምጣ እንግዲህ ቀደም ሲል ከተነሳው ነጥብ በተለይ በአለም አቀፍ ህግ መሰረት ህግ የሚተረጎምበት ጊዜ ሁኔታና አጋጣሚ ይኖራል አሁን እኛ የገጠመንም ቀደም ሲል አቶ አለለኝ እንዳነሱት አንዱ የመተርጎም ክፍተት ነው ከዚህ በመነሳት እዚህኛው ነጥብ ላይ የሚጨምሩት ካላጠራ አርገው ሊጨምሩን ይችላሉ ነገር ግን አሁን ባለንበት ሁኔታ በተለይ የፌዴራል መንግስታችን የኮሮና ወረርሽኝ የኮረና ወረርሽኝ የ ኢኮኖሚያዊ ጫና የበረሃን በጣ ስጋት እና የአባይ ድርድር የኢትዮጵያ የዚህ ወቅት ፈተናዎች ናቸው በሚል አውጇል ይህን ተከትሎ ደግሞ የምርጫ ቦርድ ምርጫ ማድረግ አልችልም በሚል አሳውቋል የህግ የህዝብ ተወካዮች ምክር ቤትም ድጋፍ ሰጥቶ ህገ መንግስት ትርጉም የሚል አማራጭ ወደ ስራ ገብቷል ና እነዚህ የተነሱ አራት የኢትዮጵያ ስጋቶች ምርጫን ለማራዘ ምክንያት መሆን የሚችሉ ናቸው ወይ አሁን ባለ ሁኔታ ሀገራችን ስታየው አራት ዋና ዋና ቻለንጆች አሉ በደም ታወቅ ያለበት ህብረተሰብ ማወቅ ያለበት ማለት ነው የመጀመሪያው የ የአለም አቀፍ ወረርሽኝ የሆነ ኮቪድ አስራ ዘጠኝ ኮሮና ነው ይሄ አገር አቀፍም ነው አለም አቀፍ ወረርሽኝ ነው ይህ አንድ ቻለንጅ ነው ሁለተኛ በዚህ አመት ምርጫ መካሄድ ነበረበት ነሀሴ አሶስት ተቀጥሮ ነበረ በዚሁ በሽተው ምክንያት ተራዝሟል ይህም አንድ እንትል ነው ሁለት ሶስተኛው ያው በዚህ አመት የህዳሴ ግድም ውል እንሞራለን ከዚህ ተነስቶ ፕሬዚደንት ኢሚዲየት ዳንጀር ይባላል ያ ሊገጥመን ይችላል እዚህም ጥንቃቄ የሚያስፈልግ ቻለኝ ነው ቀላል አር ነው ሆስ ካሁን ተሞልቶ አይታወቅም ግንባታው ነው እንጂ በአራተኛ ደረጃ ያው ከዚህ ከበሽታው ጋር በተያያዘ ኢኮኖሚክ ቻለንጆች ናቸው እነዚህ ቁልፍ ቻለንጆች እንደ ሀገር ተደቅ ነዋል ማለት ነው በዋነኛነት ወደ ምርጫው ስለሆነ ዛሬ ውይታችን ምርጫ ማራዘም በተመለከተ በአለምም ወደ አምሳ ሶስት ሀገር አራዘማል እኛ ብቻ አይደለም አምሳ ሶስት ሀገር ካራዘመ አንዳንዶች በህገ መንግስታችን በፊትም የተቀመጠላቸው አሰራር አለ አንዳንዶች በማሻሻል አንዳን በመተርጎም ነው ያራዘሙት በዚህ መሰረት ሲታይ ምርጫ ካላራዘምክ እና እንትል ካላረክ የመንግስት ቅቡልነት ወይ መንግስት ስልጣን በህገ መንግስት ስለሚመነጭ አስቸጋሪ ይሆናል ማለት ነው ሁለተኛ ደግሞ መንግስት አልባም ሊያደረግ ይችላል ማለት ስልጣኔ ያለው ሌጂቲሜት ገቨርንመንት ካልሆነ ደግሞ አስቸጋሪ ነው በ ሶስተኛ ደረጃ ሀገርን ህዝብ አጣቂ ውስጥ ሊያስገባ ይሻል ለእነዚህ በፊት የተብሎ የቀረቡት ህገ መሱ ቅድመ አራቱ ናቸው እንግዲህ ዋነኛው ፓርላማ የወሰነው ህገ መንግስት ትርጉም የሚለው እንደ አማራጭ ወስዶታል እዚ ላይ ትንሽ እኔም የምጨምርበት ምንድን ነው ህገ መንግስት ትርጉም እንግዲህ በ በአምስት ዋና ዋና ጉዳዮች ይተረጎማል ትንሽ መጨመር ምፈልገው ቅድም ብሎታታ ላይ አምብይቲ ሲኖር ወይም አሻሚ ህገ መንግስት የሚያሻማ ከሆነ አለም አቀፍ አሰራር ነው ሁለተኛ ህገ መንግስቱ አንዱ አንቀጽ ከሌላ አንቀጽ ጋር በአጋጣሚ ሆን ቢጋጭ ከሆነ የአን ጊዜ ሳይተገየጥ ከሆነ ትርጉም ይሰጣል ማለት ነው በሶስተኛ ደረጃ ህገ መንግስቱ ክፍተት ሲኖርበት ጋፕ ይባላል ማለት አሁን እንግዲህ ኋላ ልመጣበት ጋፕ ምንድን ነው የሚለው ልመጣበት ህገ መንግስቱ ጋፕ ካለውም ይተረጓም ይሄም አለም አቀፋ ያሰራር ነው ኋላ የሌሎች ሀገር ልምድም እናነሳለን የህገ መንግስት በአራተኛ ደረጃ ህገ መንግስት የወጡ አዋጆች ደንቦች መመሪዎች ሊጋጩ ይችላል ከህገ መንግስት የዚህ ጊዜም ትርጉም ይሰጥበታል ማለት በአምስተኛ ደረጃ ግለሰቦች ይሄ የህገ መንግስት የወጥ መፍትን በህገመንግስት መንግስት የተቀመጠው መፍትን ይሄ ውሳኔ ወይም ሰበር ድረስ ሂዶ ማለት ከጠቅላይ ፍርድ ሰበር ሂዶ ወይም ያስፈጻሚ አካል ውሳኔ ሊሆን ይችላል ማንኛውም ውሳኔ ዲሲሽን የህገ መንግስት መፍትን ነክቶታል ብሎ ግለሰቦች ሲያመለክቱም የህገ መንግስት ትርጉም ሊሰጥ ይችላል በእነዚህ ዋና ዋና አለም አቀፍ አሰራር ናቸው በ እንግዲህ እነዚህ ተነስቶ ህገ መንግስት ትርጉም በአለም ላይ ምንድን ነው ያለ አሰራ የሚለውን መጀመሪያ ብንነሳ ጥሩ ነው ይመስለ ምንድን ነው እነዚህ ላይ በአለም ላይ ያሉ የህገ መንግስት ትርጉሞች ጸሀፊዎች አምስት ያደረጓቸዋል በእኔ ሰባት በሰባት ነው የምከፍላቸው። የመጀመሪያው ህገ መንግስት ትርጉም ብዙ ጊዜ የሚሄዱት ህገ መንግስት የመተርጎ የሚጠቀሙት ለሱፕሪም ኮርት ጠቅላይ ፍርድ ቤት ይሰጣሉ ማለት ነው። ይሄ ከአይዲኦሎጂያቸው ኋላ ምክንያታቸው ምንድን ነው የሚለው ለጠቅላይ ፍርድ ቤት የሚያስተረጉሙ ሀገሮች አሉ እነዚህ ለምሳሌ እንደ አሜሪካ ህንድ ጃፓን ብራዚል መውሰድ እንችላል እነዚህ አሁን የሀገሪቱ ጠቅላይ ፍርድ ቤት ህገ መንግስት ክርክር ከተነሳ ይተረጉማል ማለት ነው ሁለተኛው ኮንስቲሽናል ኮርት ይባላል ኮንስቲሽናል ኮርት ማለት ከመደበኛ ፍርድ ቤት ወጣ ብሎ አንዳንድ የአስራ አምስት አንዳንድ የዘጠኝ ዳኞች ህግ እውቀት ያላቸው ሰዎች ሆኑና ስራቸው ይህን ህገ መንግስት መታርጎ ቢሆና ማለት ነው የዕለት ተዕለት መደበኛ ህግ መዳኘት አለም ስራቸው ህገ መንግስት የመተርጎም ነው ይሄ ኮንስቲቲሽናል ኮርት ብሎ ይሰወታ ይሄ በብዙ ሀገር ጀርመን ተጠቅሞበታል ጣሊያን ደቡብ አፍሪካ ለምሳሌ ዛምቢያ መውሰድ ትችላለ ኮንስቲሽናል ኮርት አላቸው ህገ መንግስት ክርክር ሲነሳ ማለት ነው በአራት በሶስተኛ ላይ የፈረንሳይ ሞዴል የሚባላለ ፈረንሳይ የሚጠቀሙ ከንዝበ ተለየ ነው በኮርት ማለ ኮንስቲሽናል ኮርት ማለለም በመደበኛው ፍርድ ቤት ማለለም እንድና አሜሪካ የፈረንሳይ ደግሞ የሚጠቀሙበት ምንድን ነው የሀገሪቱ ፕሬዚዳንት ሆ ሀገሪቱ ሲመሩ የነበሩ ሰዎች እና እውቀት ያላቸው ሰዎች እነሱ ተሰብስበው በፊት ፕሬዚዳንት ሀገሪቱ የመሩ ሰዎች ማለት ነው ተሰብስበው ህገ መንግስቱ ላይ ክርክር ሲነሳ እነዛ ናቸው የሚተረጉሙት ልምዳ ያላቸው ተብሎና ሌሎች ሙያተኞች አሉበት ማለት ነው የፈረንሳይ ሞዴል ደግሞ ለየት ያለ ነው በአራተኛ ደረጃ ሲዩዝ ሞዴል የሚባል ሲዩዝ ሞዴል ብዙ ጊዜ የሚጠቀሙት ምንድን ነው በመደበኛ ፍርድ ቤት ማለለም ኮንስቲሽና ኮርት አደለም ወይም ደግሞ እንደ ፈረንሳይ ሞዴል አደለም የሆነ የህግ ምክክር ሲነሳ የሚያደረጉት የሆነ ተቋም ያቋቁምና ሪፍረንደም ነው የሚያስወሱ ይህም አንድ ሞዴል ነው በአለም ላይ አዎ አምስተኛ ኮመን ዌልዝ የሚባል ሞዴል ደግሞ አለ ዌልዝ ሞዴል የሚባለው አሰራር ምንድን ነው እንደ እንግሊዝ ለምሳሌ ካናዳ መውሰድ ችላለ አውስትራሊያ መውሰድ ትችላለ እነዚህ ደግሞ ምንድን ነው ኮመን ዌልዝ ሞዴል ይባላል እነዚህ ሞዴል የሚጠቀሙ ህገመንግስት ህገመንግስት የሚተረጉሙበት ከዚህ እነዚ በተለየ ነው በስድስተኛ የእኛ ሀገር ደሞ ላይ ይተለ የኛ ሀገር ለፌዴሬሽን ቤት ነው ይሰጥ ያ ብዙ ስኮላሪ ሰራጻፈ ገምግሰ ቁጭ ብሏል ያው 62 ላይ የገምስ ጉዳይ ተተነሳ የሚተረጉመው ፌዴሬሽን ምክር ቤት ነው አጣሪ ጉባኤ በ82 መሰረት የገምስ አጣሪ ጉባኤ ጠቅላይ ፍርዴት ፕሬዝዳንት ምክትል ፍሬስ እውቀት ዕቀት ያላቸው የህግ ዕቀት ያላቸው በዳኝነትም በምንም ልምድ ያላቸውና ከፌዴሬሽን ቤት ሶስት ሰዎች በአጠቃላይ ዘጠኝ 11 ናቸው ሶስቱ ከፌዴሬሽን ምክር ቤት ነው ሌሎች የህግ እውቀት ያላቸው ሰዎች ናቸው እነዚህ አጣሪ ጉባኤ ይባላል ማለት ነው በእነዚህ ተቋቋማል በሰባተኛ ደረጃ ብዙ ጻፊዎች አያነሱም እንጂ የሶሻሊስት ሞዴል ይባላል ቻይና ለምሳሌ ቻይና ለምሳሌ አሁን የሸንጎውን ሁለት ሺ አምስት መቶ ሸንጎ አላት መቀመጫ የዛ የሚነሳ ክርክ በራሳቸው እንትን የሚነሳ ማለት አሁን የፕሬዚዳንቱ የነሱ ምን አድርገውታል ኤድሜል ኪምራን ብለው አሻሽለውታል ለምሳሌ ማለት የአንድም ሲነሳ በቋሚ ኮሚቴ ነው የሚያስተረጉሙት ስለዚህ እነዚህ ሰባት አሰራሮች አለ ህገ መንግስት የእነዚህ ለምንድን ነው የተለያየ የሆነ ከተባለ አንደኛ ከአይዲሎጂያቸው ይነሳል አይዲሎጂቻቸው የተለየ ነው ለምሳሌ የአሜሪካ ና የቻይና አይዲሎጂ ይለያያል ሁለተኛ የፖለቲካ አወቃቅራቸው ይለያል ሶስተኛ አንዳንዱ ፌዴራል መንግስት ሲቃ አንዳንዱ ዩኒተሪ አህዳዊ መንግስት ይከተላሉ በአራተኛ ደረጃ የተጻፈም ያልተጻፈ ህገ መንግስት አላቸው አብዛኛውን ደግሞ ስልጣን የሚነሳው ከህገ መንግስቱ ነው በዚህ መንገድ ይለያየ እንጂ ወጥ አይደለም ግን የነዚህ ማሰራር ዞሮ ዞሮ ተመሳሳይ ህገ መንግስት ትርጉም ያስሄዳል ማለት ነው ይህ አለም አቀፍ ህገ መንግስት እንዲተረጉማ የሚለው ማለት ነው የሚተረጉመው ቅድም ባልናቸው አምስት ጉዳዮች ሆኖ ማለት ነው በተመለከተ ኮንክሪት የሚባል አለ ለምሳሌ በፍርድ ቤት ጉዳዩ እየታየ እያለ የህገ መንግስት ጥያቄ ሊነሳ ይችላል ለምሳሌ ፍርድ ቤት እያየው የህገ መንግስት ትርጉም ይሰጠጋል ለእኛ የእኛን ለምሳሌ የመላኩ ፈንታንኬዝ አንሳ በፌደራል ጠቅላይ ፍርድ ቤት የታየ ህገ መንግስታዊ መብት የነክቶታል ተባለ ያውም ፍርድ ቤት ነው ወደ ኮንስቲቲል ወደ ፌዴሬሽን ምክር ቤት የላከው ለአጣሪው ላከው አጣሪው ለፌዴሬሽን ምክር ቤት ላከው ትርጉም ተሰጠው ኖ ከፍተኛ ፍርድ ቤት መጀመሪያ ያለ መከራከር ኋላ የግባኤ መብቱን ነፍቶ ነክተዋል ስለዚህ ህገ መንግስታዊ መብት የነካ ነው ተብሎ ውድቅ ተደረገ ማለት በዚህ መንገድ አብስትራክት ኦፕኒን የሚባላለ ለምሳሌ የፌደራል ና የክልል ህገ መንግስት ሊጋጭ ይችላል ወይም ደግሞ የፌደራል የክልሎች የፌደራል ስልጣናችን ጠቀም ቢሉ ተከራካሪ ሳይኖር ወይም ደግሞ የፍርድ ቤት ከተከራካሪ ሳይኖር በዚህ መንገድም ትርጉም ይሰጣል ማለት ነው ይሄ ማንም የሚያቀረበው ክሎች ያቀሩና ያው አጣሪ ዋል አጣሪ ጉባኤ የሚባሉ የህገ መንግስቱ የተቀመጠው ቀጥሎ ደግሞ የበኛ ሀገር ሁኔታ የፌዴሬሽን ምክር ቤት የሌሎች ሀገሮችን በዚህ መንገድ ነው ቅድም ባላቸው ማለት ነው ኮሮና አለም አቀፍ ሰበብ ሆኖ መጣለት እንጂ ቁርጠኛ አልነበረም ስለዚህ ህ አይነት ሁለት አስቸጋሪ ወቅት የፖለቲካ አማራጭ መፍትሄ ሆኖ ነው መጣ የሚገባው የሚሉ ውስን ቢሆኑም አካላት አሉ ና የእነዚህ አካላት እሳቤ በተለይ ከህግ አንጻር እንዴት ነው የሚታየው ወደ ፖለቲካ አማራጭ ከመግባታችን በፊት የህገ መንግስት አማራጮችንስ በሚገባ ተጠቅመናል ወይ ኮቪድ-19 አለም አቀፍ ወረርሽ ሆኖ ሲመጣ የግድ አስገዳጅ ፎርስ ሜጀር ነው ይሄ በጣም ያልታሰበ ሁኔታ ተፈጠረ ችግር ተፈጠረ በዚህ አስገዳጅ ሁኔታ ምርጫ ቦርድ ምርጫ ማካሄድ አልችልም የሚል ጥያቄ ያቀረበበት ሁኔታ አለ ይህን ሲያቀርብ መንግስት ሊያደርግ የሚችለው ነገር በህገ መንግስታችን ስልጣን እንዲራዘም የሚያስቀምጥ ህገ መንግስታዊ ድንጋጌ የለም ያው የመንግስት ስልጣን አምስት አመት የተገደበ ነው ከዚህ ውጭ ምንም የሚናገር ምርጫ በተለያየ መንገድ ሊራዘ የሚችልበት ሁኔታ እንዳለ የሚያስቀምጥ ድንጋጌ የለም ይህን ድንጋጌ በምን መንገድ እንፍታው ነው ስለዚህ አስገዳጅ ሁኔታ ተፈጥሯል ኮቪድ 19 አለም አቀፍ ወረርሽኝ በመሆኑ መንግስት ደግሞ የህዝብን ህይወት የመጠበቅ ህዝብን ከጥቃት የመከላከል ሀላፊነት አለበት ከጉዳት የመጠበቅ ሀላፊነት አለበት ስለዚህ በዚህ ውስጥ አስቸካዊ ጉዛይ አዋጅ ውስጥ ነው ያለ ነው በዚህ ምክንያት ምርጫ ማካሄድ አልተቻለም ከተባለ እና ህገ መንግስታችን ደግሞ የመንግስት ስልጣን ልክ እንደ ሌሎች አንዳንድ ሀገሮች በህገ መንግስታቸው አስቀድመው ለምሳሌ በጦርነት ምክንያት ስቴት ኦፍ ዋር በሚኖርበት ጊዜ ስቴት ኦፍ ኢመርጀንሲ በሚኖርበት ጊዜ ወይም አስቸኳይ ጊዜ አዋጅ ውስጥ በሚሆኑበት ጊዜ ምርጫ ማራዘም እንደሚችል ህገ መንግስታቸው ላይ ክሊር በሆነ መንገድ የደነገጉ አገሮች አሉ ለምሳሌ ኬፕቨርዲን መውሰድ እንችላለን ሮማኒያን መውሰድ እንችላለን ፖርቹጋል መውሰድ እንችላል ሌሎችም ሀገሮች እንደዚህ አስቀድሞ ያስቀመጡ ሀገሮች አሉ እነዚህ ሀገሮች አስቸ በጦርነት ጊዜ ወይ ደግሞ አስቸኳይ ጊዜ አዋጅ በሚታወጅበት ስቴት ኦፍ ኢመርጀንሲ በሚያውጁበት ጊዜ ምርጫ ሊያራዝሙ የሚችሉበት ሁኔታ በህገ መንግስታቸው አስቀድሞ የተደነገገ ነው እኛ ሀገር ህገ መንግስት ይህንን ሊያደርግ የሚችል ድንጋጌ የለም ባለመኖሩ ምክንያት መንግስት ወደ የህገ መንግስት ፍሬምወርኮች ውስጥ ሆኖ እንዴት ነው የመንግስትን ስልጣን ማራዘም የሚቻለው የሚለውን ነገር መታየት አለበት ለዚህም ቅድም እንደተገለጸው አራት አማራጮች የቀረቡባቸው ሁኔታዎች አሉ በአራቱ አማራጮች ወስደን በፓርላማን መበተን አንዱ ህገ መንግስታዊ አማራጭ ነው በዛ ፍሬምወርክ ውስጥ ሆኖ የመንግስት ስልጣን ማራዘ የሚቻልበት ሁኔታ አለ ነገር ግን በህገ መንግስቱ አንቀጽ 6 ንስ ቁጥር አንድ መሰረት ጠቅላይ ሚኒስትሩ የምክር ቤቱን የተወካዮች ምክር ቤትን በማስፈቀድ ፍቃድ በመጠየቅ የፓርላማውን መበትን የሚቻልበት ሁኔታ አለ ፓርላማውን ሲበትን ግን ፓርላማው ከስድስት ወር በኋላ ምርጫ ማካሄድ አለበት ሀገር አቀፍ ምርጫ መካሄድ አለበት በስድስት ወር ውስጥ ነገር ግን ኮቪድ አስራ ዘጠኝ በስድስት ወር ውስጥ ሊጠፋ የሚችልበት እድል ይኑር አይኑር የሚታወቅ ነገር የለም አስቀድሞ ፕሪዲክት ማድረግ አይቻል ከዛ በላይ ሊቀጥል የሚችልበት ወረርሽኙ እዛ በላይ ሊቀጥል ቢችል የመንግስት ስልጣን በስድስት ወር ውስጥ ምርጫ እስካላካሄደ ድረስ አጣብቂኝ ውስጥ የሚገባበት ሁኔታ ስላለ ይህ አማራጭ ትንሽ አስቸጋሪ ያደርገዋል ማለት ነው ምክር ቤቱን ፓርላማውን መበተን ወይም ደግሞ ተወካሽ ምክር ቤት መበተን ሁለተኛ መንግስት ፓርላማውን ከበተነ ህግ ማውጣት አይችልም ህግ ማውጣት ብቻ ሳይሆን ሌሎች አለም አቀፍ ስምምነቶችን በህግ መሰረት መደንገግ የሚቻልባቸው ሁኔታዎች ስምነቶችን ማጽደቂያ አዋጆችን ማውጣት የሚችልበት እድል የለም ስለሆነም የመንግስትን ጥንካሬ ይፈታተነዋል ማለት ነው ይሄ ችግር ነው አስቸኳይ ጊዜ አዋጅ ነው ሁለተኛው አማራጭ የተባለው አስቸኳይ ጊዜ አዋጅ ደግሞ ያው ጠንካራ መንግስት እንዲኖር ያደርጋል ለመንግስት ሰፊ ስልጣን ይሰጣል በአንጻሩ ደግሞ የዜጎችን መብት የሚገድብበት ሁኔታ ል የሰብአዊ መብቶችን ይገድባል ማለት ነው ስለዚህ በአስቸኳይ ጊዜ አዋጅ ውስጥ ሁነው ደግሞ ምርጫ ማካሄድ አስቸጋሪው ስለሚሆን ይሄም ህገ መንግስታዊ መፍትሄ ቢሆንም በየስድስት ወር አስቸኳይ ጊዜ አዋጅ ሊታወ ይችላል ከዛ በኋላ በየአራት ወሩ እያስረዘመ መሄድ ይቻላል በምን ያህል ጊዜ ነው የሚቆመው አስቸኳይ ጊዜ አዋጅ የሚለውም ደግሞ አስቸጋሪ ነው የሚሆነው ስለዚህ ይሄኛውም ትንሽ ያስቸግራል ህገ መንግስት ማሻሻል ነው ሶስተኛው አማራጭ ይሄም በአንቀጽ መቶ በህገ መንግስቱ መቶ አራት ና መቶ አምስት የተቀመጠ ነው ይሄም አንዱ ህገ መንግስታዊ አማራጭ ነው ነገር ግን ይሄ ደግሞ በጣም ውስብስብ ነው ህገ መንግስት ማሻሻል አንደኛ በኮቪድ አስራ ዘጠኝ ምክንያት ህገ መንግስትን ማሻሻል ህዝብን ማወያየት አትችልም ህዝብን ማወያየት እስካልቻልክና የህዝቡን ኦፒኒየን በካልወሰድክ ህገ መንግስትን ማሻሻል የምትችልበት ግራውን በጣም አስቸጋሪ ነው ማለት ነው ከዚህ ህገ ከማሻሻል ምርጫ ማካሄድ ለመንግስት ይቀላል ማለት ነው ስለዚህ ይሄም አንዱ እንደ ችግር ሊወሰድ የሚችልበት ሁኔታ ለ ሌላው አማራጭ ህገ መተርጎም ነው ይሄ እንግዲህ ህገ መተርጎም የሚቻልባቸው ሁኔታዎች ይህም አንዱ ህገ መንግስታዊ አማራጭ ነው መንግስት የተወካሽ ምክር ቤት ቅድም እንደተባለው ወስኗል ለፌዴሬሽን ምክር ቤት ቀርቦ ህገ መንግስት ሊሻሻል የሚችልበት ሁኔታ አለ ከዚህ አንጻር ይሄኛው አማራጭ እንደተሻለ አማራጭ ሊታይ የሚችልባቸው ሁኔታዎች አሉ ብዬ ነው ማስበው የፌዴሬሽን ምክር ቤት በአንቀስ 6ሳ ቁጥር አንድ ና በ83 መሰረት እንዲሁም በአዋጅ ቁጥር 251 ሁለት ሶስት በፌዴሬሽን ምክር ቤት ማቋቋሚያ አዋጅ መሰረት ህገ መንግስትን የመተርጎም ስልጣን አለው እሱን ሊያግዝ የሚችለው ደግሞ ቅድም እንደተባለው የህገ መንግስት አጣሪ ጉባኤ አለ በህገ መንግስት ሰማኒያ ሁለት ና ሰማኒያ አራት ላይ የተደነገጉ እነዚህ መሰረት በ በእነዚህ አጣሪ ጉባኤዎች የሚያቀርቡትን ነጻ ሆነው የሚያቀርቡትን አስራ አንድ አባላት ያሉት ናቸው ይሄ የሚያቀርበውን የውሳኔ ሀሳብ መሰረት አድርጎ የፌዴሬሽን ምክር ቤት ህገ መንግስቱ ሊተረጉ የሚችልበት ሁኔታ ስላለ መንግስት እንግዲህ ይህንን አማራጭ ነው የወሰደው የህገ መንግስት ትርጉም የሚያስፈልገው አንድ አሻሚ ከሆነ ሁለት ግልጽነት ከጎደለው ሶስት አወዛጋቢ ከሆነ አሊያም የሚታይ ግልጽ ክፍተት ካለበት እነዚህ የሚጠቀሱ ናቸው እኛን እኛን አሁን ምርጫን በተመለከተ የገጠመን የትኛው ነው ምርጫ አሁን ነው መካሄድ ነበረበት በኮሮና ምክንያት መካሄድ አልቻለም እኛ ሳይሆን ሌሎች ሀገሮችም እንዳስታወቅ ቅድም ገልጽ ነዋል አሁን በዚህ መሰረት ምን ይላል ህገ መንግስቱ የአንቀስ 84 አንድ ስታየው የስቶኮ ሽንኩሪት ለአምስት አመት ነው ድሜው ይላል አምስት አመት ነው ድሜው ልክ ነው በየአምስት አመቱ ነው የሚመረጥ አምስትን አመት ወደ ስድስት ማድረግ አደለም ይሄ የህገ መንግስት አሻሽለህ ነው ይሄ ስልጣን ማራዝ ነው የሚባለው ይህ ግልጽ ነው አምስት አመት ነው ይላል ምንም ጥያቄ የለውም አምስት አመት ሰባ ስምንት ልትለው አትችልም ሁለተኛ የህገ መንግስቱ አንቀስ 8 ምሳ ስምንት አንቀስ ስታየው ደግሞ ይህ አምስት ዓመት የስተውካሽ የሚቆየው ምርጫው ከማለቁ በፊት ከአንድ ወር በፊት አዲሱ ምርጫ ተጠናቆ መጠናቀቅ ይልበታል ተመርጦ አልተጠናቀቅም ምክንያቱም ምርጫ ዝግጅት እየተደረገ እያለ ወሬ ናሀሴያ ሶስት ተቀጥሮ እያለ ሳይካሄድ ይህ ችግር ገጥም ይሄ መጣ ብሎ አላሰበም ሁለተኛ ይሄ አምስት ዓመት ብሎ ደግሞ አምሳ ስምንት አምሳ አራት አምስት ዓመት ነው የዚ ምክርት ይላል ሁለተኛ አምሳ ስምንት ሶስት ይሄ አምስት አመት የሚቆየው ከመጠናቆቤት ከሶስት ወር ከአንድ ወር በፊት ከአንድ ወር በፊት መጠናቀቅ አለበት የሚለው አልተጠናቀቀ ይሄ እንዳለ ግን በአንቀስ ዘጠና ሶስት ላይ አስቸኳይ ጊዜ አዋጅ በ በአራት ጉዳዮች ይታወጃ ይላል ህገ መንግስቱ ላይ የውጭ ወረራ ሲመጣ በህጋዊ በመደበኛ ጊዜ ህግና ስርዓት ማስከበር በሚያቅት ጊዜ ይህ አልገጠመ የውጭ ወረራም አልገጠመ ነው የተፈጥሮ አደጋ ለምሳሌ ቢያደግ ሀይለኛ ወርፍም ሊሆን ይችላል መሬት መንቀጥ ወዘ ተልተዎች የተፈጥሮ አደጋ ባ ድርቅም ሊሆን ይችላል የተፈጥሮ አደጋ አልገጠመን አራተኛው ግን የዝምጤንነት አደጋ ላይ የሚስጥል በሽታ በሚከሰትበት ጊዜ ብሎ አስቀምጧል ይሄ ገጥሞናል በዚህ መሰረት እስከ መስከረም ሰላሳ አስቸኳይ ጊዜ ዋ ስለዚህ በዚህ ጊዜ ህገ መንግስቱ ምን ይላል አምስት አመት ነው የፓርላማ ስልጣን አምሳ ስምንት አምሳ አራት ነው የሚለው አምሳ ስምንት የህገ መንግስቱ ደግሞ ይሄ አምስት ዓመት የሚቆየው ፓርላማ ከመበተ ነው በፊት አንድ ወር አዲሱ ምርጫ ጠናቆ መጠናቀቅ አለበት ይላል ይሄ እንዳለ ሆኖ ደግሞ ዘጠና ሶስት ላይ ደግሞ አዋጅ ታውጇል አዋጅ እንዲ አይነት በሚገጥም ጊዜ አዋጅ ታወጅ ምርጫ ማካሄድ አትችልም ብታካሄድ ሞራሊም ህዝብ ማስጨረስ ነው የሚሆነው ተቀባይነትም የለው ሌሎች ሀገሮችም አላራጉትም እኛ ያሉ የሉም አልተ ያሉ አሉ ያ ኋላ እንመጣበታለ ይሄ በሚሆንበት ጊዜ ምን ይላል ህገ መንግስቱ ምን ይደረግ ይላል ከፍ አለው ማለት አሁን ኮንስቲቱሽን ክፍተት የሚባለው በጣም አለ ይህን ጋፕ የአንዳንድ ሀገሮች ላይ ለምሳሌ ካናዳ ምን ይላል ህገ መንግስት በደም አንብበው ከሆነ እንደ ችግር በሚገጥ ጊዜ እስከ አንድ አመት ማራዘም ይችላል ይላል እንደ ኤክሴፕሽናል ጣብቂ ሲመጣ ማለት አሁን በዚህ ጊዜ የእኛ ደግሞ ህገ መንግስትን መተርጎም ለማን ሰጥቷል ለፌዴሬሽን ምክር ቤት በ 6 ሁለት አንድ መሰረት የፌዴሬሽን ምክ ከመተርጎሞ በፊት ደግሞ 83 ላይ ምን ይላል የአጣሪ ጉባኤ 11 አባላት ያለበት ያቋቁማል ይላል ይህም ተቋቁሟል የፌዴሬሽን ምክር ቤት ማቋቋሚያ 251193 ወጡ አዋጅ ተቀምጧል የዚህ አጣሪ ጉባኤ ደግሞ 798 205 ላይ አዋጁ ወጡ አቀምጧል እንዴት እንደሚሰሩ ማለት ነው በዚህ መሰረት አሁን ምንድን ነው የገጠመን አሁን ህገ መንግስቱ እዚ ላይ ምን አለ አጣሪ ጉባኤው ምን ያደርጋል ማለት ነው የህገ መንግስቱን ይላል ህገ መንግስት ትርጉም አስፈላጊውን ሲያገኘው የትርጉም ሀሳብ ሰጥጦ ለፌዴሬሽን ምክሬት ያቀርባል ይላል ማን አጣሪ ጉባኤው ብሎ በግልጽ ሰማኒያ ሁለት ላይ ተቀምጧል ማለት ነው ለምክሬቱ ያቀርባል ተብሏል ስለዚህ በዚህ ጊዜ ዘጠና ሶስት ላይ የተቀመጠው በኮሮና ወይም ኮቪድ አስራ ዘጠኝ ምክንያት ወረርሽ ገጥሞ ምርጫው ማካሄድ አላጋጠመ አልቻለም ምርጫው ደግሞ መካሄድ ያለበት ኦረዲ አሁን እንዲሁም ከናሴ 23 በፊት ያው መስከረም በፊት መጠናቀቅ ነበረበት ስለዚህ በዚህ ጊዜ እንዴት አጣብቂ ሲገባ ምንድነው መሆን አለበት የሚለው የህገ ፋዘር ኦፍ ዘ ኮንስቲቱሽን እንላቸዋለን በዚህ በህግ አጠራር ማለት ነው ድሮ ኮንስቲቱሽን ያወጡትን ሰዎች ምን ይሁን የሚለውን አያልመለሱም ማለት ነው ያልመለሱትሆን ብለው ነው አይደለም በሚል አለ አንዳንድ ሀገሮች አስቀምጠዋል የእኛ አልተቀመጠም እንዲህ ብዙ ሀገሮች እንኳ አንዳንዴ በህገ መንግስት ትርጉም ነው አንዳንዶች በማሻሻል ነው አንዳንዶች ደግሞ ከፊቱ ከበፊቱም አስቀምጠውታል በንቃት ለምሳሌ ሆነ የካናዳ እንዳልኩ በፊትም እንደ አይነት በሚሆንበት ጊዜ አንድ አመት ይራዘማ ብሎ ስላስቀምጡ ችግር የለውም የእኛ ለዓለም አንድ አመት ይራዘማል ማለዓለም ምን ይሆን የሚለው የለም ጋፕ አለው ኮንስቲቱሽን ማለት ኮንስቲቱሽን ጋፕ የሚባለው በዚህ ጊዜ ነው ኮንስቲቱሽን ጋፕ በሚፈጠርበት ጊዜ ደግሞ ህገ መንግስት ትርጉም ደግሞ አሰራ ነው አለም አቀፍ አሰራ ነው ብዙ ሀገሮች ተጠቅመበታል ለምሳሌ አሁን በመጣለ ካናዳ ባለፈው ያለኝ ኪቢክ የሚባል ግዛት አለ የሪፍረን የራስ በህገ መንግስት ትርጉም ነው ብዙ አድርገው ወደ እንት የገቡበት ማለት ለምሳሌ ኬንያ ኬንያ ማየት ይችላል አሁን ምንድነው ነው ምክትል አስተዳዳሪ የአስተዳዳሪው ስልጣን ቀምጧል ምክትል አስተዳዳሪው ምን ይሁን የሚለውን አላስቀመጡ ነበር በህገ መንግስት ትርጉም ሞሉት ህንድ ለምሳሌ ህንድ ምንድነው ያደረጉት መሰረታዊ አስተምሮችን በህገ መንግስት ትርጉም ሞልተውታል ጀርመን ይህን አርጓል አሜሪካ ይህን አርጓል ደቡብ አፍሪካ ለምሳሌ ሞት ቅጣት የሞት ቅጣት ሚል የለውም ነው ግን በህገ መንግስት ትርጉም ነው የሞሉት ይሄ በህገ መንግስት ትርጉም ማድረግ ደግሞ ኮንስቲቱሽን ጉለት ሲኖረው ወይም መልስ ማይሰጥ ሲሆን ያደርጋል ማለት ይሄ ማለት ምን ማለት ነው ነው አሁን ይሄ ማለት እኔ የሚመስለኝ አሁን አንዳንድ ሰዎች እንደሚሉት አይ ከዚህ በኋላ ምርጫው በየስድስት አመቱ ይሆናል ማለት አይደለም አይ ከዚህ በኋላ ምርጫው ወይም በየሰባት አመቱ ይሆናል ማለት አይደለም አጣሪ አጣሪ ጉባኤ የሚያቀርበው ሆኖ ግን እዚህ ላይ የሚያቀርበው ሆኖ የሚሆነው ምንድን ነው ጋፕ የሚሆነው በህገ መንግስት በእንዲህ አይነት ጊዜ በየአምስት አመቱ ይካሄዳል ግን ህገ መንግስት ማካሄድ ምርጫ ማካሄድ ማስችልበት ኮንዲሽን እንደ ዘንዶ በሚገጥም በ25 ዓመት አሁን ገጥሞናል ከ30 ዓመት ደግሞ ሌላ ምሳሌ ውጭ ወራ ቢያጋጥመ ምርጫ ልናካል በየአምስት ዓመቱ እንዲህ አይነት በሚገጥም ጊዜ ኮንስቲቱሽን ጋፕ ይገጥምና ይህን በህገ መንግስት ትርጉም ትሟለዋለ ማለት ነው ቅደም ሲል እንደተነሳው ህገ መንግስቱ እንግዲህ የአንድ አስተዳደር ጊዜ በተለየ መንግስት አምስት አመት መሆኑን በግልጽ አስቀምጧል አንጻሩ ምርጫ መደረግ እንደማይቻል አይተናል ከዚሁ ከኮሮና ጋር ተያይዞ ምርጫ ማድረግ ካልተቻለ ምን ለሚለው አቶ አማራ ቀደም ሲል እንዳነሱት መልስ አላስቀመጠም ይህንን አንዳንድ የህግ ምሁራን ህገ መንግስት ቀውስ ገጥሙናል በሚል ክፍተቱን እያነሱት ና በዚህ ጊዜ አቶ አለለኝ ወደ ልምጣ የሚሰጠው የህግ ትርጉም ምንን ነው ታሳቢ የሚደረገው የፓርላማው የምርጫ ዘመን ቅድም በተባለው ህገ መንግስቱ ሀምሳ አራት አንድ ና ሶስት ሀምሳ ስምንት ሶስት መሰረት የፌዴሬሽን ምክር ቤት የስራ ዘመንን በተመሳሳይ መንገድ ባንቀ ስልሳ ሰባት ምስ ቁጥር ሁለት ላይ የተደነገገ ነው አምስት አመት ነው የሚለው የጠቅላይ ሚኒስትሩ የስራ ዘመን እንኳን የክልሉ የፌዴራል የፓርላማው የምርጫ ዘመን ስለሆነ እዛው ጋር አብሮ የሚታይ ነው ከዚህ አንጻር ይሄ ቀውስ ይሄ ችግር ሲገጥም ምንድን ነው መደረግ ያለበት የሚለውን ነገር ሳየው አንዳንዶች ቅድም እንዳነሳው የምርጫ ምርጫው ማካሄድ እስካልተቻለ ድረስ የፖለቲካ መፍትሄ ነው አማራጩ የሚሉ አካላት አሉ የሽግግር መንግስት መዋቅር አለበት ብለው የሚያስቡ አካሎች አሉ እነዚህ አካሎች ሁለት የሚጣረሱ ነገሮች ያነሳሉ ኮንትራዲክት ያደረጋል በራሱ ሀሳብ የሚያነሷቸው ሀሳቦች አንዱ የህገ መንግስቱ መከበር መቻል አለበት ህገ መንግስታዊ ስርአቱ አደጋ ላይ ወድቋል ይላሉ በአንድ በኩል በሌላ በኩል ደግሞ ከህገ መንግስቱ ፍሬምወርክ ውስጥ ሆኖ በህገ መንግስቱ ውስጥ ሆኖ ህገ መንግስታዊ መፍትሄ ከመፈለግ ይልቅ የፖለቲካ መፍትሄ ያስፈልጋል ወይም ደግሞ ሌሎች አማራጮች ያስፈልጋሉ የሚል ክርክር ይነሳል እንደሚታወቀው በህገ መንግስቱ አንቀ ውስጥ ቁጥር ሶስትን ስንመለከት በግልጽ እንደተመለከተው በህገ መንግስቱ ከተደነገገ ውጪ ስልጣን መያዝ የተከለከለ መሆኑን ይደነግጋል ማንኛውንም አይነት መንገድ ከህገ መንግስታዊ ድንጋጌ ውጪ የመንግስት ስልጣን መያዝ የተከለከለ መሆኑን በግልጽ ያስቀምጣል ስለሆነም በህገ መንግስቱ ፍሬምወርክ ውስጥ ሆኖ የአማራጮችን ማምጣት ነው የሚቻለው እንጂ ከዛ ውጠህ የፖለቲካ መፍትሄ መፈለግ ወይም ደግሞ በህገ መንግስቱ ያልተደነገገ የሽግግር መንግስት እውቅና የሌለው የሽግግር መንግስት ማቋቋም ይጠቅመናል አይጠቅመንም ተገቢነት አለው ህገ መንግስታዊ ህገ መንግስቱን ወደ ጎን ና የፖለቲካ አማራጭ ወይም ደግሞ ሌሎች አማራጮች እንጠቀም የሚባለው የትኛው ነው እንደ ሀገር ሊጠቅመን የሚችለው የትኛው ነው ሊያሻግረን የሚችለው የሚለውን በደንብ መውሰድ ይገባል አቶ አማር ቀደም ሲል አቶ አለለኝም እርስም እንዳነሱት አንቀጽ አራት አንድ አንቀጽ ስምንት ሶስት እና አንቀጽ 93 አንድ በተለይ አራት አንድ ስለ ህዝብ ተወካዮች ምክር ቤት የምርጫ ጊዜ ነው የሚያወራው አንቀጽ 58 3 ስለ ህዝብ ተወካዮች የስራ ዘመን ነው የሚያወራው አንቀጽ ሶስት አንድ ስለ አስቸኳይ ጊዜ አዋጅ ነው የሚያወራው ና እነዚህ አንቀጾች የህግ ትርጉም ሊሰጣቸው ይችላል ተብሎ ይጠበቃል የእነዚህ አንቀጾች የህግ ትርጉም ማግኘት ደግሞ በአንቀጽ 38 አንድ ላይ ስለ መምረጥ ና የመመረጥ መብት የዜጎችን የተቀመጠውን እሱ ላይ የራሱ ጫና ይኖረዋል ተብሎ ይጠበቃል ና የእነዚህ አንቀጾች የተናጠል ና የጋራ መንፈሳቸው ምንድን ነው እንዳልከው አንቀጽ 5 አራት አንድ የሚለው የ ዘመን አምስት አመት የሚለው እንደንግጎታ ኦሬዲ አምስት አመት አምስት አመቱ ነው ምርጫ የሚካሄደው የሚቆዩም አምስት አመት ነው የሚለውን የብዙ ክልል ህገ መንግስቶችም ይህን ነው የሚለው የፓርላማን በእኛ አገር ሁኔታ ማለት ነው የአምሳ ስምንት ሶስት ላይ ይህ ፓርላማ ከማለቁ በፊት ከአንድ ወር መጠናቀ አዲሱ ምርጫ ነው የሚለው ዘጠና ሶስት ደግሞ አይ እንዴ ይሄ አስቸኳይ ጊዜ ይታወጃል ይላል አሁን ተገናኘ የተገናኘ ኮቪድ ኮረና መጣና ተገናኘ ና በዚህ ጊዜ ምርጫ ማካሄድ ይቻላል ወይ አይ ማካሄድ አይቻል ምክንያቱም 38 የተቀመጡ የመምረጥ የመምረጥ ምናም መብቶች ማል ዲሞክራሲ መብቶች በቃ ሙሉ በ ሙሉ ኤክሰርሳይዝ ማረጋቸው ምርጫ በባህር የዝው ይትርጋር መራጮች ሰልፍ ይጠይቃል ድጋፍ ይጠይቃል መምረጥ ይቃ በጣም ለዚህ ለበሽተው ደግሞ መሰራጨት ዋነኛ ዋነኛ ምክንያት ምክንያቱም ሰው በላይ እንትያልክ ሞራሊም ሌጋሊም አክሴፕታንስ የለውም ብዙ ሀገርም እያረገ ላርግ ብትል ህዝብ ማስጨረስ ነው ህገ መንግስቱ ደግሞ ህዝቦችን መጠበቅ ነው ግዴታው ያለ ህገ መንግስት በመሰረቱ የፖለቲካን የህግ ሰነድ ስለሆነ ህዝቦችን መጠበቅ ግዴታ አለበት ይላል በዚህ መሰረት አሁን የመምረጥ መብት ኦረዲ ለጊዜው አሁን ባለው ላርግ ብትል አትችልም ኦኬ ይሄ ህገ መንግስት ደግሞ በአምስት አመት አምሳ አራት ላይ አምስት አመት ነው እንዲሁም አንሳ ስምንት ላይ ከማለቁ የአምስት ዓመት አንድ ወርፊት ማለቅ አለበት ይላል ከዚህ ተነስቶ ደግሞ አስቸኳይ ጊዜ ዋጅ ላላፊ ህዝብን ጤና የሚጥል ታደርግና ታወጀ ሲታወጅ በዚህ ጊዜ ምን ይሁን የሚለውን ቅድም ክፍተት እንዳለው ናግረናል አሁን መሆን ያለበት የሚመስለኝ ይህን ክፍተት ኤክሴፕሽናል ኢንተርፕሬቴሽን ያስፈልገዋል ለምን የህገ መንግስት ትርጉም ያስፈልገው በዚህ ጊዜ ይህ ማለት እንትል ከሌሎች የሚለይበት ምክንያት አለው የህገ መንግስት ትርጉም ተሰጠ ማለት በዚህ ጊዜ አሁን ህገ መንግስቱ እንደ አይነት አስቸጋሪ ነገር እንጂ ኖርማል ሁኔታ ቢሆን እኮ ማራዘም አይቻልም። እንደ አይነት በሚመጣበት ጊዜ ምን ይሁን ሲባል ክፍተት ካለው ይህን ትሞለዋለ ማለት ነው እንዴት ነው የምትሞላው በእንደ አይነት ጊዜ ለምሳሌ አሁን ኮረና መስከረም ይጠቃላል ኖሮ አክሲዮም ነው ምክንያት ዝም ሀሳብ ነው መስከረም ቢጠቃለል ለምሳሌ እስከረም ያዲስ መንግስት አዲስ መንግስት ይጀምራል የህገ መንግስት ትርጉም ከተሰጠው አንድ አመት ለምሳሌ እንዲህ አይነት ነገር ቢመጣ አንድ አመት ይራዘም ብሎ ቢወስል ለምሳሌ አንድ አመት ቢባል ምሳሌ ነው ኦሬዲ ምንድነው ከመስከረም ጀምረ እስከ ሰኔ ባለው ፕሮሰስ ምርጫው ዲሞክራሲ ምርጫ 38 ን አፕላይ ታረጋለ ማለት ነው። ህዝቡም ነጻ ይሆናል ከኮሮና ቫይረስ ወረርሽ ሁለተኛ ደግሞ ህገ መንግስቱም ደግሞ ህጋዊ ስርዓት ይቀጥላል በሶስተኛ የመንግስት ቀጣይነትን ያመጣል በአራተኛ ቆጣቢ ነው ጊዜ ቆጣቢ ነው ማለት አሁን ለማሻሻል ብትል ብዙ ገንዘብ ታወጣ አለ ህዝብ ማወያት አለ ህዝብ ደግሞ አሁን ማወያት አስችልም ህዝብ ካልተዋየበት ደግሞ ማሻሻል ህዝብ አክሴፕታንስ ላይ ይችላል በሌላ በዚህ ጊዜ ደግሞ እንደሄት ብዙ ውይይት አርገህስ ህዝቡን ትችላለህም ወይ የህገ መንግስትን ደግሞ ህገ መንግስታዊ መሆን አለበት እና በዚህ መንገድ አድርገ ከዛ በኋላ የሚሆነው ምንድን ነው ሁን ምጠብቀው የኔ ለምሳሌ ማለት ትክክለኛ ህገ መንግስት ትርጉም ከሆነ ይሄ በሚሆንበት ጊዜ ለምሳሌ አንድ ዓመት ቢል በዚህ ጊዜ ህገ መንግስት አካል ይሆናል ማለት ነው ትርጉሙ ማለት ነው ይሆንና ሀገሪቱ ለሚቀጥለው አምስት ዓመት በኋላ ምርጫ ታካሪ ያዘራ ማለት አምስት ዓመት የሚለው እንደተጠበቀ ነው ማለት አሁን እያለች ሽዳ ሄዳ ከ20 አመት ወይም ከሰላሳ ዓመት አመት ደግሞ እንደዚህ ማካሄድ ነገር ቢገጥማት ምን ሆኗል ማለት ነው አንድ አመት ይራዘ የሚለው ተተርጉሟል ኦሬዲ ህግ አካል ሆኗል ማለት ነው እንደዛ ነው እንጂ የሚትርጉም ማለት እንጂ አይ ዝም ብለህ አሁን አምስት የነበረውን ስድስት እናርገው አይደል ወይ አሁን ይሄ ማካሄድ ከአቅም በላይ በመሆን ልክ እንደ ማን ህግ ምርጫ ማካሄድ ይቻል ነበር አልተቻለም ለምን ኮሮና አለ አለም አቀፍ ነው ሀገር አቀፍ ነው እያየ ነው ነው ያደጉት ሀገሮችን አርበትቷቸዋል አልቻሉትም እኛ ብንመጣ ደግሞ እዛ በጣም በብዙ ነገር ነው በዚህ ጊዜ ደግሞ ምርጫ ይካሄድ ማለት ደግሞ ሞራሊም ፖለቲካሊም ተቀባይነት የለው አንዳንድ ትክክለኛ መንግስት ማለት ነው ይሄ በሚሆንበት ጊዜ ደግሞ 38 ላይ ያሉ መብቶች ይሄ ከተናቀ በኋላ ህዝቡ በነጻነት የሚፈልገውን ተከራክሮ አማራጭ ነው አይቶ ክርክርተራይ እንዲመርጥም ለህዝቡ ይሰጣል ይሰጣ ህብረተሰቡ ልቦ ነው ሆም ላይ ነው አሁን ግን እንትል ምርጫ ማካሄድ ነው ወይስ በሽተው መከራ ህብረተሰቡ ከሆነ ከበሽተው መከላከል ነው ስነ ልቦ ነው እንዲ ከህብረተሰቡ ስነ ልቦ ያፈነገጠ አሰራር እንዴት ነው አንደኛ የሌሎች ሀገሮችም ተጠቅሞበታል ቅድም ምሳሌ አንስተናል በዚህ መሰረት ቢሆን ከሌሎች ጊዜ አሁን ማሻሻል የሚሉ አሉ አሁን ከዚህ ጋር ኔማ አልቀበለውም አሉ ማሻሻል ልክ ነው አንድ ህገ መንግስት መንግስታዊ ነው ማሻሻል ግን ስልጣን ሊያራዝም ይችላል ይሄ አያራዝም ማሻሻል አንዴ ለምሳሌ በየአምስት አመት የሚለው ስድስት ዓመት በህዝቡ አርግ ብታሻሽለው የምርጫ ዘመኑን የፓርላማውንም የመንግስትንም እያሻሻልኮ ተዳለ ማለት ይሄ ደግሞ ስልጣን ማራዝ ወይ ሰባት አመት ስልጣን ማራዝ ነገር ግን ይሄ ኤክሴፕሽን ኤክሴፕሽናል ሲገጥም ቅድም አሁን የካናዳን ጥሩ ምሳሌ ናለ እንዲህ አይነት በሚገጥም ጊዜ አንድ አመት ይራዝም ብለው አስቀምጠዋል በደን በንቃት ነው የሰሩት ቦታ ማለት ይህን አላለም ገጠመን ሲሆን ምን ይሁን መበተን ነው አይሆንም የሽግር መንግስት አማራጭ አይሆን የብጥብጥ ነው የሚሆኑ በጣም በጣም ይህ ህገ መንግስታዊ ነው ይሄ ትክክል አለ ይሄኛው ግን ቢሆን ምንድን ነው አንደኛ በህገ መንግስቱ የተቀመጡ አሰራሮችን ያሳድጋል የመተርጎም ማለት ነው ሁለተኛ መንግስት ስርዓትንም ያዳብራል ማለት ህገ መንግስት አዲስ አሰራ ነው የምንከተለው ነገራችን ብዙ አመት የአሜሪካ ኮ ተርጉሞ ታሻሽ ሀያ ሰባት ጊዜ ለዚህ ያደረሱ ዞሮ ዞሮ የፖለቲካ አማራጩ ፖለቲካዊ ፍላጎት ነው እንጂ ትክክለኛ የህዝብን ሁኔታ ከግምት ውስጥ ያስገባ አይደለም የሚል ነው መልካም ለማንኛውም የህገ መንግስት ትርጉም በባህሪው ለአጭር ጊዜ ለዚያውም ለአንድ ለተወሰነ ተወሰነ ችግር የሚሰራ መፍትሄ ነው በነገራችን ላይ የገጠመንን ወቅታዊ ችግር ለማለፍ የምንከተለው ዘዴ ነው የምናስቀምጠው ነው ዘላቂ መፍትያችን ስ ምንድን ነው አሁን ለምሳሌ ቀደም ሲል አቶ አማረስ ያነሱ ስልሳ ሁለት አንድ ላይ ስልሳ ሁለት ሁለት ላይ የተቀመጠው የፌዴሬሽን ምክር ቤት ህግን የመተርጎም ስልጣን የፌዴሬሽን ምክር ቤት በአንድ በኩል የአቅም ውስነት ሊገጥሞ ይችላል በሌላ በኩል የፖለቲካ ውግንና ሊኖረው ይችላል ከጊዜው መንግስት ጋር በሚል ጥያቄ የሚያነሱበት አካሎች አሉ ይህንንም እንዳንድ ህገ መንግስት ክፍተት አድርገው የሚወስዱ አካላት አሉ በተለይ ከምርጫ ጋር ብቻ ያለውን ስላነሳ ነው እንጂ ሌሎች የህገ መንግስቱ ክፍተቶች እንዳሉበትም በዚህም በዛም ይነሳል ና ህገ መንግስት ትርጉም ባሻገር ዘላቂ መፍትሄ እንዲኖረው መፍትሄው ምንድን ነው ይላሉ የፌዴሬሽን ምክር ቤቱን ያቋቋመው ህገ መንግስቱ ነው ዝሮ ዝሮ ይህን ህገ መንግስት ደግሞ የህጎች ሁሉ የበላይ ህግ ነው ብለን እስካምን ድረስ ይሄ የፌዴሬሽን ምክር ቤትም የስልጣንና ተግባሩን ያገኘው ህገ መንግስቱ ላይ ነው ህገ መንግስት አጣሪ ጉባኤም ስልጣንና ተግባሩን ያገኘው በህገ መንግስቱ ነው ስለዚህ ህገ መንግስታዊ ዋስትና ያለው ህገ መንግስታዊ መብት ያለው ተቋም ነው ማለት ነው ስለዚህ ይሄ የፌዴሬሽን ምክር ቤት ህገ መንግስትን ወገንተኛ ነው አይደለም የሚለው ላይ አሁን ሊመጣ የሚችልበት ግራውንድ የለውም ማለት ነው ምክንያቱም ሀገሮች ቅድም አቶ አማረም ሲገልጽ እንደነበረው የተለያዩ ሞዴሎች አሉ የተለያዩ ሀገሮች የተለያዩ እንዳ እንዳሏቸው ቅድም ተነስቷል ለምሳሌ የተማከለ ያተረጓጎም ስርአት የሚባለው ሴንትራል ዲሴንትራላይዝድ ወይም ደግሞ ዲፊዝድ ያተረጓጎም ስርአት የሚከተሉ ሀገሮች አሉ አሜሪካ ሞዴል የሚባለው ቅድም እንደተባለው እነዚህ በመደበኛ ፍርድ ቤቶች ህገ መንግስቱን ያስተረጉማሉ እነዚህ በመደበኛ ና አሜሪካ ህንድ እነ ጃፓን ወዘት የተባሉት በዚህኛው በመደበኛ ፍርድ ቤት ሊያስተረጉም ይችላሉ እነሱ እንግዲህ ለመደበኛ ፍርድ ቤቱ ሁሉንም ነገሮች ቢያ የተሻለ ነው ብለው በራሳቸው ኮንቴክስት ያንን እድል ሰጥተዋል ሌሎች ሀገሮች ደግሞ ያልተማከለ የተማከለ ሴንትራላይዝድ የሆነ ሴንትራላይዝድ የአተረጓጎም ስርአት የሚከተሉ አሉ ለምሳሌ እነ ጀርመን እነ አውስትራሊያ እነ ደቡብ አፍሪካ እና የምስራቅ አውሮፓ ሀገሮች ይሄንን ሴንትራላይዝድ የሆነ የአተረጓጎም ስርአት ይከተላሉ ለምሳሌ የህገ መንግስታዊ ፍርድ ቤት ወይም ኮንስቲሽናል ኮርት በማቋቋም ህገ መንግስታቸው የሚተረጎምባቸው ሁኔታዎች አሉ ሌሎች ሀገሮች ደግሞ እንደ ሲዩዝ ሞዴል የሚባለ አለ ቅድም እንደተባለው ለከፍተኛ ፍርድ ቤት የከፍተኛ ፍርድ ቤቱ የካንቶን የሚባሉትን ወይም የግዛቶችን የሪጅኖችን ህገ መንግስት ይተረጉማል ግን ደግሞ የፌዴራል ህገ መንግስቱን የመተርጎም ስልጣን አልሰጠውም በእነዚህ ሀገር ደግሞ እና በህዝብ ወይም ደግሞ በህዝብ በሪፈረንደም የሚተረጎምበት ሁኔታ አስቀምጠል ሌሎች ሀገሮች ቅድም ችግር የለውም ነው ስለዚህ እኔ በፌዴሬሽን ምክር ቤት መተርጎሙ ኢትዮጵያ የራሷን ሞዴል ተከትላለች ማለት ነው አንዳንዶቹ ራሱ ራሱ ይሄ ራሱ የህገ መንግስት ክፍተት ነው ብለው ስለሚያነሱ ምናልባት ለወደፊት ለዘላቂ መፍትሄ ያግዘን ከሆነ አይን አስተያየት ሊሰጡን ይችላሉ ሌላው ግን የስድስተኛውን ሀገር አቀፍ ምርጫ መራዘም ተከትሎ አሁን እየሰማን ያለ ነው ስለ ፌዴራል መንግስቱ ና ስለ ህዝብ ተወካዮቹ ምክር ቤት ነው እና የክልል መንግስታት ና የክልል መንግስታትን የሚያቋቁሙት የክልል ምክር ቤቶች ጣፋንታስ ምንድን ነው የሚለውም ላይ እዚው ላይ ማጠቃላይ ሀሳብ ጨምረ ይስጡኝ ህግ ምግስ ማሻሻያ እየተሻሻለ ህዝቡ የኔ ነው እያለው ሰነዱ የኔ ነው እያለው ያላለው የኔ ነው እያለው በሄደት እየተግባባ ሁሉም ህዝብ እየተግባባ እንደ ብሄራዊ መግባባት መምጣት ማለት ነው ለምሳሌ አሁን ባንዴራውን ሶስት መግባባት የለም አንቀጽ ሶስት ላይ ማለት ነው አንዳንዱ ልምጡን ባንድር ይወጣል አንዳንዱ ኮከብ ያለ አንዳንዱ ደግሞ ፍየል ምና ምናምን የራሱ የክልሉ ነው የሚያደርገው አንዳንዱ ደግሞ ያው የፓርቲዎች ለምሳሌ ኦነግ ባንዴ ረዞም ይወጣል አሁን ይሄ ሰፊ ውይይት ክርክር መግባባት ይጠይቃል ማለት ነው ዋነኛው መሰረታዊ ከአድዋ ጦርነት ጀምሮ ያው የኢትዮጵያ ባንዴራ ሌሎች ሀገሮች የሚወስሩት ናቸው ግን አርማው የሚለው መስማማት በሄደት ሲታይ ማለት ነው በእነዚህ ላይ እየተግባባኝ እየተግባባ መጠን ሰፊ ጊዜ ወጪ ይጠይቃል ክርክር ይጠይቃል እየተግባባህ ቋሚ ሆኖ ለልጅ ልጅ የሚተላለፍ እያደረክ ምህር ይጠይቃል ይሄ ዘላቂ መፍት የሚያመጣ ነው ይሄ ዝግ አይደለም ይሄን ለማድረግ እኔ ትክክል ነው የተወሰነ ይመስለኝ ይሄ መንግስት ለምሳሌ አሁን ብዙ አጣቂኞች ውስጥ ያለ መንግስት ነው ማለት አሁን ቅድባ በአራት ዋና ነው ችግሮች ሁለተኛ እንትሉም ፔሪዱን ባለቀ ጊዜ ገምስ መሸሸል ይገባል ቀጣይ የሚመረጠው ይሄ ኮቪድ ካበቃ በኋላ ኮሮና ከሚመረጠው ምርጫ በህፍታ የተወዳድሮ ያን እያደረገ ህብረተሰቡ እያሳተፈ ህዝቡ ታው ይሄዳል እንዴት ይሁ የሚለው እንዴት ይሻ እንዴት እንደሚቀርብ ነው እንጂ እንዴት ተዛ በኋላ ፕሮሰስ እንደሚደረግኩ አላስቀምጠው አዋጅ ያስፈልጋል ወይ ኮሚሽን ያስፈልጋል በጣም ብዙ ነገር ነው መንግስት ሰፊ ጊዜ ይወስዳል ያን እያደረገ ዘላቂ መፍትሄ እሱ ነው አሁን ላለው ሁኔታ ግን እኔ ህገ መንግስቱን ለመተርጎም እንደተባለ የፌዴሬሽን ምክር ቤት ልክ ነው በፊት ከኢህአዲግ ከሚባለው አሁን ባለው ሁኔታ ፌዴሬሽን ምክር ቤት ደግሞ ያን ፓርቲ አይደለም እንዲያውም እኔ በዚህ ህገ መንግስት ትርጉም ለመጀመሪያ ጊዜ አፈጉባ የሚቃወመው ማለት በሀገራችን ታሪክ ምን እንደሆነ የህዋት አቋም ኬሪያ ናት አደለ ን የፌዴሬሽን ምክር ቤት አፈጉባ የህዋት አቋም ምን እንደሆን ግልጽ ሁኗል እንዲሁም ለመጀመሪያ ጊዜ አፈጉባ የሚቃወመው ምትል እና ክርክር በጣም የአንድ ፓርቲ ውሳኔ የምትሏችን ሁለተኛ ዳይቨርሲቲ ባለበት ሀገር በእኛ ሀገር ሁኔታ ልክ ነው ለዳኞች መስጠት ችግር የለውም ግን ፌዴሬሽን ምክር ቤትም እኳ እኛም ዳኞች ኮንሰርቶ ያቀርብ ዘጠኙ ሰው ዳኝ ኮነው እነ ህግ እውቀት ያላቸው ስድስቱ በጣም በሀገሪት የታወቁ የህግ እውቀት ያላቸው ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ሶስቱ ናቸው ሶስቱም እዘው ከምክር ሆኖ የተወሰነ እውቀት ያላቸው ናቸው ስለዚህ በብዛ የሚቀርበው ምንድነው የህግ እውቀት ያላቸው ናቸው እነሱ ደግሞ ሁን የሚያደረጉ ዝም ብለው አደለም ስኮላሪንስ ማለት እነዚህ የህግ እውቀት ያላቸው ልምድ ያላቸው የህግ መተርጎም የተለያየ ዩኒቨርሲቲዎችም ልምድ ያላቸው ሰዎችም ያሳትፋሉ እ ዝም ብሎ ኮም ይሰራ አደለም አልተደብቆ አይሰራ በዛ መንገድ ሲሆነ አብዛኛው የሚሆነው ምንድን ነው በጣም ህግ እውቀት ያላቸው ሰዎች የሚሰጡት ምክር ሀሳብ ነው ኋላ ያኛው ማጽደቁ የዛ ነው ልክ የቀረቡም ያጸድቀዋል አያጸድቀውም ክርክሩ ልናየው ስለዚህ በዚህ መሰረት እንዲሁም እኔ ጥሩ ነው አሁን ዳይቨርሲቲ በደ የሚታይበት ነው ክርክር የሚታይበት ተቃውሞ የሚቀርብበት ነው ግን ደግሞ በሂደት እንደዚህ አይነት የሚመጣበት ስለሆነ ይህን እያጠናከር ነው ምህር ነው ልክ ነው የአንዳንድ ሀገሮች በዳኞች ይሰጣሉ አንዳንዶች ኮነስ ኮርት ያደርጋሉ በየራሳቸው የያገሮች የራሱ ሲስተም አለው ማለት ነው ዞሮ ዞሮ በእኛ ደግሞ ያ በህገ መንግስቱ ግልጽ ሆኖ ተቀምጧል ያም በሂደት ሲታይ ሊታይ ይችላል እስካሁን ባለው ሁኔታ የፌዴሬሽን ምክር ቤት በመተርጎም ስቲ እንደ አጣሪ ጉባኤ ያቀረበለትን በደንብ ሰርቶ ያቀረበት ውድቅ ያደረገው ምን አለ እና ዋናው አጣሪ ጉባኤ ላይ የሚሰራው ነው እና አጣሪ ጉባኤ ደግሞ ሙያተኞች ናቸው ገለልተኞች ናቸው ከለን ሰዓት አንጻር ወደ ክልል ምክር ቤት እንግዲህ የክልል ምክር ቤቶች እንደተባለ የሁሉም ክልል ምክር ቤቶች ያው ምርጫ አምስት አመት ነው የሚለው የክልል ምክር ቤቶችም የሁሉም የክልል ሁሉ የክልል ህገ መንግስቶች ብታየው የበየ አምስት አመቱ ይካሄዳል ይላል ነገር ግን የህገ መንግስት ትርጉም ከተሰጠ የፌዴሬሽን ምክር ቤት አብዛኛው የሚውጣጡት ከክልል ምክር ቤቶች ነው ያው ሁሉም የፌዴሬሽን ምክር ቤት ተወጣጦ የሚሄዱት ከእያንዳንዱ ብሄር ብሄረሰብ ሆኖ ግን ከክልል ምክር ቤቶች ነው ኳታ አለሁ ከዛ የሚሄዱ ናቸው ስለዚህ የክልል ምክር ቤቶች አሉ ሁለተኛ ደግሞ የፌዴራል ፓርላማ አለ ከዛ ተነስቶ አስፈጻሚ ይደራጃል ይሄ በሚሆንበት ጊዜ ምንድን ነው በሀገራችን የሚለው ይህን ለማካሄድ ገለልተኛ የሆነ ምርጫ ቦርድ ይቋቋማ ይለ መቶ ሁለት ላይ ይሄ ምርጫ ቦርድ በሀገራችን አንድ ምርጫ ቦርድ ነው ያለ ክልሎች ምርጫ ቦርድ ማቋቋም ስልጣን የላቸው አንድ ግልጽ መሆን ያለብን ህገ መንግስቱ ላይ የሚለው አንድ ምርጫ ቦርድ ይኖራል ይሄ ምርጫ ቦርድ በየክልል ቅርንጫ ጽፈ ቤት ይኖረል የአማራ የኖረው የትግሬ ነው ትግሬ ይኖረዋል ሌሎችም ሌሎችም ይኖረዋል ማለት ነው ስለዚህ ምንድነው ነው በዚህ መሰረት አዋጆችን ስታያቸው የወጡ አዋጆችን ከዚህ በኋላ የወጡትን ደግሞ ለምሳሌ አምስት ሰላሳ ሁለት ሁለት ሺ ሰባት ላይ አንቀጽ ሀያ ሰባት ላይ ስታነባው ኋላ ደግሞ የፖለቲካ ፓርቲዎች ስነ ደንብ አንድ መቶ አስራ ስድስት ሁለት ሺ አስራ አንድ አንድ መቶ አስራ አንድ መቶ ስልሳ ሁለት ሁለት ሺ አስራ አንድ ስታነባው አንቀጽ ሰባት ላይ ስታነባው አራት አይነት ምርጫ ይካሄዳ ይላል አንድ ምርጫ ቦርድ ይኖራ የሚለው መቶ ሁለት ላይ ተቀምጠዋል ሁለተኛ ከዛ በኋላ ሌሎች ክልሎች የሚከተሉት በዚህ አሁን ቅድም በጠቀስኳቸው አዋጆች ሁለት ተከታታይ በወጡ አዋጆች ላይ አራት አይነት ምርጫ ይኖራል አጠቃላይ ምርጫ የሚባለው የክልልና የፌዴራል ምርጫ ማሞያ ምርጫ የሚባላለ የከባቢ ምርጫ የሚባላለ የከተማ የወረዳ የቀበሌ የሚባላለ እና የህዝብ ውሳኔ ናቸው አራት ምርጫዎች የሚባሉ ስለዚህ አጠቃላይ ምርጫው ነው አጠቃላይ ምርጫውን ናሁን የተደናቀፈ አጠቃላይ ምርጫው ደግሞ ማለት የፌዴራልም የክልል ይመለከታል በዛ መሰረት ትርጉም ተሰጥቶት ትርጉም ሲሰጠው ኦረዲ እነዚህ የመንግስት አካል እንዳለ የሚቀጥል ነው ፓርላማው መመተን እኮ ያልተፈለገው ለዛ ነው አስቸኳይ ጊዜዎችም ያልተፈለገው ለዛ ነው ህገ መንግስት ማሻሻ ብዙ ስለዚህ ብዙ ማንሳት እንችላለን እኔ እሱን አሁን ባለው ሁኔታ ሀገሪቱ ብሔራዊ መግባባት እንኳ በሌለበት በአንዳንድ ጉዳይ በሌለበት ላይ ማሻሻያ ለገብታ ገብተ ሀገሪቱን ውስጥ አጣብቂ ማስገባት አያስፈልግም የተረጋጋ ኋላ ሲሄድ ያ ይካሄዳል ዝግ አይሆንም ይካሄዳል እሱ ምንም ጥያቄ የለውም ግን ከሌሎች ጋር ተስማምተን ማለት ነው ስምነት ይጠይቃል ይህ እንዳለ ሆኖ ግን አሁን ትርጉም ከተሰጠው በኋላ ምንድን ነው የሚሆነው ኦረዲ የክልልም እንዳለ ይቀጣል የፓርላሙም ይቀጥላል ፌዴሬሽን ምክር ቤትም በ 6 ሰባት ይቀጥላል እስከምን ይቀጥላል የሚለውን ያ ትርጉም አንድ ክሊር መሆን ያለበት የክልል ምርጫ ጽፈት ቤቶች ስልጣናቸው ምንድን ነው ቦርዱ በሚያወጣው ጊዜ ሰሌዳ ብቻ ይንቀሳቀሳሉ ይላል ሰላሳ ሁለት ሁለት ሰባት ላይ የምርጫ እና ቦርዱ ባወጠ ጊዜ ሰሌዳ ብቻ ቦርዱ ደግሞ የጊዜ ሰሌዳን ያራዝመል ያራዝመበት ደግሞ አሳማኝ ምክንያት ፓርላማ ማዘርቆታል ስለዚህ በዚህ መሰረት ምርጫና ካህላል የሚለው ይህ ህገ መንግስታዊ ነው ወይም በየትኛው አንደኛ ሁለተኛ ሆነ ምርጫ እኮ በመሰረቱ አንቀ 38 ሚለው ገለልተኛ ምርጫ ቦርድ ይቋወማል ነጻ ፍትሃዊ ተሳትፎ የፓርቲዎች ነጻ ክርክር በጣም ምርጫ ኮ ዝም ብሎ አይደለም ኢንተርናሽናል ነው በዛ መሰረት ስለሚሄ ክልሎችም በዛ መሰረት ነው የሚቀጥለው ስለዚህ ያ ትርጉም ከተሰጠ በኋላ ፓርላማውም ሲቀጥል ክልሎች እንዳለ የክልል ምክሬቶችም ይቀጥላሉ ኦረዲ የፓርላማውን የክልል አስፈጻሚዎች ይቀጥላሉ ቀጥሎ ፌዴሬሽን ምክር ቤትም ሰባት ላይ ያለው በዛ ትሩ ተመሳሳይ በየ አምስት አመት ስለሚሆን እንዳለ ይቀጥላል ግልጽ ነው ያደርጉት ከ ፌዴራል መንግስቱ እና የህዝብ ኮፊች ምክር ቤት ጋር አንድ ላይ መሄድ ነው የክልሎች ነው ምናልባት አቶ አለልኝ መጨረሻ አጠር አድገው ሁለት ደቂቃ የማጠቃላይ ሀሳብ እንግዲህ እንደሚታወቀው በህገ መንግስቱ አንቀጽ 5ምሳ ንስ አንድ ላይ የ ኢትዮጵያ ፌዴራላዊ ዲሞክራሲ ሪፑብሊክ በፌዴራል መንግስትና በክልሎች የተመሰረተ ነው ይላል ስለዚህ ክልሎች ይህን የፌዴራል ስርአት የፌዴራል መንግስትን ስናስብ በቀጥታ በፌዴራል እና በክልሎች የተመሰረተ ስለሆነ ፌዴራላዊ ሪፐብሊኩ ስለዚህ ክልሎች ከፍተኛ ሀላፊነት ያለባቸው መሆኑን ህገ መንግስቱ የተደነገገ ነው በሌላ በኩል እንደዚሁ በአንቀጽ ሀምሳ ቁጥር ሶስት ላይ የክልሉ ከፍተኛ የስልጣን አካል የክልሉ ምክር ቤት እንደሆነ ይደነግጋል በሌላ በኩል የክልል የአማራ ክልልን ህገ መንግስት ወስደን በአንቀጽ 48 ንስ ቁጥር አንድ ላይ የክልሉ ምክር ቤት የስራ ዘመን አምስት አመት እንደሆነ ይደነግጋል ማለት ሌሎችም በተመሳሳይ መንገድ የተደነገጉ ናቸው ከዚህ አንጻር ይሄንን ወስደን የምርጫ ቦርድ በሀገሪቱ የሚካሄዱ ብሔራዊ ምርጫዎችና ብሄራዊ ና ክልላዊ እንዲሁም የአካባቢ ምርጫዎችን የማስፈጸም ስልጣንና ሀላፊነት እንደተሰጠው ህገ መንግስቱ አንቀጽ መቶ ሁለት ላይ በግልጽ የተደነገገበት ሁኔታ አለ ስለሆነ ምርጫ ቦርድ ብሄራዊ እና ክልላዊ እንዲሁም የአካባቢያዊ ምርጫዎችን ና ሌሎች የማሙያ ምርጫዎችን የማካሄድ ስልጣን እስካለው ድረስ ይሄ ህገ መንግስት መቶ ሁለት ለምርጫ ቦርድ የተሰጠው ስልጣንና ኃላፊነት መከበር መቻል አለበት ማለት ነው ይሄ መከበር ካልቻለ ህገ መንግስቱ አጣብቂኝ ውስጥ የሚገባበት ጥሰት የሚሆንበት ሁኔታ አለ ለምሳሌ አንዳንዶች ምርጫ አንዳንድ ክልሎች ተነስተው በራሳችን ጊዜ ምርጫ ማካሄድ መብታለን የምርጫ ቦርድ ወረቀት የማደል ስራ ነው የሚሰራው የሚላል ይሄ በመሰረቱ ይህ ህገ መንግስታዊ ነው ህገ በከፍተኛ ደረጃ የሚጻረር ነው መቶ ሁለት የህገ መንግስቱ አንቀጽ መቶ ሁለት ላይ የምርጫ የማስፈጸም ስልጣን ለምርጫ ቦርድ እስከሰጠ ና በሌሎች አዋጆችም እስከተደነገገ ድረስ ይሄንን የማክበር ሀላፊነት አለበት ማንኛውም ክልል ማለት ነው ይህንን ከጣሰው በጣም አስቸጋሪ ነው የሚሆነው ስለዚህ አንቀጽ ይሄኛ ምርጫ አስራ ስምንት የምርጫ መሮ የተቀመጡበት ሁኔታ አለ ምርጫ ነጻ ቀጥተኛ ታማኝነት ያለው መሆን እንዳለበትን እንዲሁም አለም አቀፍ የምርጫ ስታንዳርዶችም አሉ እነዛ መሰረት ተደርጎ ነው ምርጫ የሚካሄደው እንጂ ማንም ተነስቶ ምርጫ ሊያካሄድ በራሴ መንገድ ምርጫ አካሄጀ በራሴ መንገድ የፖለቲካ ስልጣን ይዛለው የሚባልበት መንገድ በራሱ ህገ መንግስታዊ ጥሰት ስለሆነ ተቀባይነት የሌለው መሆኑን መወሰድ አለበት ጨለማ ቋቋሚ የወጣ ወጃ አምስት እና የፖለቲካ ፓርቲዎች ስነ ምግባር ድማ መቶ ላይ ምን ይላል አንቀጽ ላይ ምርጫ ቦርድ አንቀጽ ሀያ ላይ አጠቃላይ ምርጫ የሚባለው የፓርላማ ና የክልል ምርጫ አንድ ጊዜ ዘጠ ይላል ቦርዱ በልይ ሁኔታ ካመነበት ይላ ቦርዱ በሁኔ በልዩ ሁኔታ አንድ ጊዜም ላይ አካሄድ ይችላል ማለት አንዱን ክልል ሌላ ጊዜ ላይ ይችላል ይሄ ግን የቦርዱማ ጊዜ አምኖበት ሁለተኛ ደግሞ የፓርላማው የስተኳሽ ምክር ቤት የሚባለው አጽድ ይላል አዋጁ ማለት ነው እንግዲህ መቶ ሁለት አንድ ምርጫ ቦርድ ነው ያለ ጊዜ ሴልዳ ያምርጫ ቦርድ ነው የሚያወጣ ዝምብለ እናወጣለን የሚለው አንደኛ ቦርዱ ሪሊ የአሳማኝ ምክንያት ካገኘ ይሄ አሳማኝ ምክንያት በዚህ በዚህ የሱማሌን አንድዚህ አርጓል በሰበኝ ሀገር ሁኔታ ማለት ሱማሌ የፓርላማ ና የክልል ምክንትን አዘጊቶ አርጓል ከአረብቶ አደር ጋር በተያዘ አንድዚህ ተካሂደል ግን ቦርዱ ጊዜ ሴሌዳ ወጣ በሀያዘጠኝ በዚህ በሀያዘጠኝ ንሳ አንቀጽ አንድ ና ሁለት መሰረት ቦርዶ አምኖበት ለፓርላማ አቅርቦ ነው የሚለው እንጂ ዝም ብለህ ተነስተህ እኔ ምርጫ ቦርድ ወረቀት የሚያድል እኔ እንትል ነው የሚል ይህ ህግ መንግስታዊ አያስሄድ ስለዚህ ምንድ ነው የፓርላማዊ ክልል ምርጫ አጠቃላይ ምርጫ የሚባለው ክልልና ፌደራልን ስለሆነ በአንድ ጊዜ ነው የሚካሄደው የአምስት አመቶ ነው የሚሄደው ፌዴሬሽን ምክር ደግሞ ከክልል ምክሬቶች ቤቶች ነው ኦረዲያ ምንድ ነው የሚለው ኦረዲ ህገ መንግስት ትርጉም ሲሰጠው አብሮን እየተከናወነ ነው መልካም የተከበራችሁ ተመልካቾቻችን የስድስተኛውን ሀገር አቀፍ ምርጫ መራዘም አስመልክቶ የምርጫና የህገ መንግስት ትርጉም ምን ትስስራላቸው በሚለው ጉዳይ ላይ ያደረግነው ውይይት በዚህ ተጠናቋል ለዚህ ውይይት አቶ አማራ ሰጤ የአማራ ክልል ምክር ቤት የህግ ፍትህና አስተዳደር ቋሚ ኮሚቴ ሰብሳቢ እንዲሁም አቶ አለለኛ ኋላ በጠቅላይ አቃቢ ህግ የ የአማራ ክልል አፈ ጉባኤ ዋና የህግ ጉዳዮች አማካሪ እንግዶች የነበሩ አብራቸውን ስለነበራቸው በጣም አመሰግናለሁ ተመልካቾችም እንዲሁ ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ላችሁ